ጋር ብራን ያየሁ ነኝ። በኦንላይን የንግድ ምዝገባና ፈቃድ አገልግሎቶች በ2013 በጀት ዓመት ከ7780 በላይ ፈቃድ መስጠቱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። አሰራሩ ቀልጣፋ ዘመናዊና ተደራሽ የንግድ ስርዓትን ለመተግበር በሚኒስቴሩ በኩል የተዘረጋ ነው። በ2013 በጀት ዓመትም በፌደራል ደረጃ 5912 በክልሎች ደግሞ 1975 የኦንላይን ንግድ ፈቃድ ምዝገባና ፈቃድ አገልግሎት መስጠቱን የንግድና ኢንዱስትሪ ሚኒስቴር ገልጿል። አገልግሎቱ ከዚህ ቀደም የንግድ ምዝገባና ፈቃድ ለመስጠት 11 ቀናት ይወስድ የነበረውን ወደ 5 ቀናት መቀነስ የቻለ ሲሆን የደንበኞችን እንግልትም የሚያስቀር ነው ተብሏል። አገልግሎቱ በዚህ ዓመት ጥር 22 ነው በይፋ ወደ ስራ የተገባው። በቅርቡ የተመሰረተው የኢትዮጵያ አነስተኛና መካከለኛ ኢንተርፕራይዞች ማህበር የኢንተርፕራይዞችን ችግር በቅንጅት በመፍታት ለበለጠ ውጤታማነት እንደሚሰራ ገለጸ። ማህበሩ ለኢንተርፕራይዞች የክህሎት ስልጠና በመስጠት ትርፋማ እንዲሆኑና ብድራቸውንም በአግባቡ እንዲከፍሉ ለማድረግ እንደሚሰራም አስታውቋል። አስማረ ብርሃኑ ዝርዝራለሁ። በኢትዮጵያ አነስተኛና መካከለኛ ኢንተርፕራይዞች በስራ ዕድል ፈጠራ በውጭ ምንዛሬ ግኝትና የገቢ ንግድ ተኪ ምርቶችን በማምረት ያላቸው ሚና ከፍ ያለ ቢሆንም ባሉባቸው የተለያዩ ችግሮች ግን ለሀገር መጥቀም ባለባቸው ልክ እየሰሩ እንዳልሆነ የዘርፉ ተዋናዮች ይገልጻሉ። ዘርፉ ላይ ያሉ ችግሮችን በቅርበት በመከታተል ከሚመለከታቸው አካላት ጋር መፍትሄ ለመስጠት የኢትዮጵያ አነስተኛና መካከለኛ ኢንተርፕራይዞች ማህበር ተመስርቶ ወደ ስራ ገብቷል። የማህበሩ ፕሬዝዳንት ኢንጂነር አምሳል ጌትነት ኢንተርፕራይዞች ከብድር ከመስሪያ ቦታ ከመሰረተ ልማት አለመሟላት ጋርና መሰል ጉዳዮች ላይ የሚያጋጥሟቸውን ችግሮች በቅንጅት በመፍታት ምጣኔ ሀብታዊ ጠቀሜታቸውን ለማሳደግ ማህበሩ መቋቋሙን ተናግረዋል። የስራ ቦታ ያስፈልጋል፣ መብራት ያስፈልጋል፣ ውሃ ያስፈልጋል። ከዚህ በተጨማሪ ደግሞ የባንክ ብድር ያስፈልጋል፣ ወርኪንግ ካፒታል፣ የማሽነሪ መግዣ። ለነዚህ ጉዳዮች የሚሆነውን ገንዘብ ለማግኘት ከባንክ ጋር የብድር ግንኙነት ስለሚኖር እነዚህን አጠቃላይ ችግሮች ለመፍታት የሀገሪቱን ኢኮኖሚ ለማሳደግ ከፍተኛ የስራ እድል ፈጠራ የሚካሄደው በዚሁ ኢንዱስትሪ ስለሆነ ኢምፖርት የሚሆኑትን ማቴሪያሎች በሀገር ውስጥ ማምረት አለብን በሰፊው። ወደ ኤክስፖርት የሚሄዱትን ደግሞ ማበረታታት አለብን፣ ከፍተኛ የስራ እድል ፈጠራ መፍጠር አለብን በሚል በመነጋገርና በመወያየት ነው ይህንን ማህበር ልናቋቋም የቻልነው። ከማህበሩ መስራቾች አንዱ የሆኑትና የYAYM ከረሜላ ፋብሪካ ባለቤት የሆኑት አቶ ያሬድ አወቀ ማህበሩ በሀገሪቱ የወጪ ንግድ ትልቅ ድርሻ ያለውን አርሶ አደር በምርት ሂደቱ ግንዛቤው ከፍ እንዲል የመስራት አላማ እንዳለውም ገልጸዋል። ገበሬው እኔ ማመርተውን ምርት ገበያ ላይ ብቻ የሚሸጥ ነው የሚል ግንዛቤ ብቻ እንዳይኖረው ይህንን ፍቅን ግንዛቤ ፈጥረን የኔ ምርት እኮ ዓለም ላይ ሄዶ ነው ግብይት የሚገባየው የሚል ግንዛቤ እንዲኖረው ልንሰራ ነው። ማህበራችን ይሰራል። ግብርና ገበሬዎች ወርዶ የገጠር ህብረተሰብ በሚገኝበት ቦታ መድረክ ላይ ከፍተን ገበሬ የገበሬ እጅ ወርቅ እንደሆነ ግንዛቤ ለመፍጠር ልንሰራ ተዘጋጅተናልኛ ማለት ነው። አነስተኛና መካከለኛ ኢንተርፕራይዞች በከፍተኛ የውጭ ምንዛሬ የሚገዟቸው ማሽኖች ብልሽት ሲያጋጥሟቸው አፋጣኝ መፍትሄ አለማግኘትም ሌላው ችግር መሆኑን ያነሱት የማህበሩ ዋና ጻፊ አቶ ሰይፉ መርጊያ ማህበሩ ይህንን መሰል ችግሮችን ለመፍታት ይሰራል ብለዋል። የማሽን ግዢ ጠይቀው ያ የተገዛው ማሽን ምንም ያክል ሳይሰራ በስቶር ውስጥ ታሽጎ ድርውላ ያደረበት ማሽኖች አሉ። አንደኛ እነዛ በየመጋዘኑ የቆሙት ማሽኖች ችግራቸውን በቅርበት በማየት ችግራቸው ስፔር ፓርትም ከሆነ ስፔር ፓርቱን በሚቀርብበት ሁኔታ ነገሮችን ከሚመለከተው አካል ጋር በመቀናጀት ለዛ መፍትሄ ለመስጠት ያስችላል።
በዘርፉ ላሉ ተዋናዮች ስልጠናን በመስጠት የበለጠ ውጤታማ እንዲሆኑና ብድራቸውንም በአግባቡ እንዲከፍሉ ለማድረግ እንደሚሰራም የማህበሩ ፕሬዝዳንት ኢንጂነር አምሳል ጌትነት ገልጸዋል። ከባንኮች ጎን ጋር ሆነን ለመስራት ተበዳሪዎችም የሚበደሩትን ብድር በአግባቡ እንዲመልሱ ለማድረግ በኢንተርፕራይዙ ያሉ ተዋናዮች ባለቤቶችም ሆነ በድርጅታቸው ውስጥ ያሉ ሰራተኞች ትሬኒንግ መስጠት ስኪልድ ከሆኑ የተበደሩትን ብድር በአግባቡ ያውላሉ ከዛም በተጨማሪ ደግሞ ፕሮፊታብል ይሆናሉ ሌላ ከፍተኛ የሰው ኃይል ተጨማሪ ይቀጥራሉ። በመላው ሀገሪቱ ያሉ አነስተኛና መካከለኛ ኢንተርፕራይዞች አባል በመሆን ለበለጠ ውጤታማነት እንዲሰሩ ከክልሎች ጋር መግባባት እንደተፈጠረ ማህበሩ አስታውቋል። ወደ ውጪ መረጃና አልፋለን። ዚምባብዌ በተያዘው የፈረንጆቹ አመት ከ150 ሺህ ቶን በላይ የጥጥ ምርት እንደምታገኝ ተገለጸ። ይህም ሀገሪቱ ባለፈው አመት ካገኘችው 83 ሺህ ቶን የጥጥ ምርት 82% ብልጫ ያለው ነው ተብሏል። ዚምባብዌ ባለፉት 210 አመታት ውስጥ ካገኘችው የጥጥ ምርት በ2015 የተገኘው 28 ሺህ ቶን ምርት ዝቅተኛ ነው። በ2011 ግን ከፍተኛ የተባለ 351 ሺህ ቶን ጥጥ ምርት ማግኘት ችላ ነበር። በተያዘው የፈረንጆቹ አመት ደግሞ 170 ሺህ ቶን ምርት እንደምታገኝ ይጠበቃል። የሀገሪቱ መንግስት ለአምራች አርሶ አደሮች እያደረገ ያለው ድጋፍ ለምርታማነቱ ማደግ ከፍተኛ አስተዋጽኦ እንዳለውም ተገልጿል። በዚህም የምርት ዘመንም የዚምባብዌ መንግስት 3.5 ቢሊዮን ዶላር ለጥጥ አምራቾች ድጋፍ ያደርጋል ተብሏል። ኮትኮ የተሰኘው የሀገሪቱ መንግስት ከ30% በላይ ድርሻ ያለው ኩባንያም ከሚመረተው ጥጥ 90%ን እንደሚገዛ ታውቋል። ዘገባው የሲስቴን ነው። ለሰዓቱ ተዘጋጅተው የነበሩት የቢዝነስ